رجعنا بيت. احمد خبرني يوم انا في دبي انت فاتحه الكاميرا زين بتتكلمين. احمد يوم انا في دبي قبل ولا سكت ما قلت لي شيء، الحين ثاني مره تتكلمين فوق بالتليفون. متى يعني؟ مريم خبرتني اليوم. ايوه ولا تقولي ما تكلمت بالتليفون. በዚች ላይ ደረሰው በዚች ህታችን የደረሰው ፈተና እኛ ላይ እንዳይደርስ ጥንቃቄ ማድረግ አለብን እባካችሁ በመዳን ቤት የምትሰሩ አንፈልግም ስትሉ ለምን ብለው ለሚይዟችሁ በጣም ችግር ውስጥ ላላችሁ የሌበር ኦፊስ ቁጥር ይጠቅማል ይሄ ቁጥር ኮንትራክት ለምትሰሩ ወይም ደግሞ ካምፓኒውን የትኛው ቦታ የምትሰሩ ግን ወረቀት ያላችሁ ሰዎች ካላችሁ ብዙ ጊዜ እኔን አንኪኩም አረብ ሀገር ያለሽ አይመስልም አረብ ሀገር ያሉት የሚቀርጹበት ቦታ ጻዴ ፏ ያለ ፏ ብልጭ ያለ ቦታ ነው አንቺ ሁሌ በዚች ሽንት ቤት ውስጥ ምንድነው የምታረጉ የምትሉኝ ዛሬ መግቢያ ላይ ያለው ቪዲዮ መልስ ይሆናችኋል ብዬ አስባለሁ እኔ በራሴ እጅ በራሴ ስልክ ህይወቴን እንዳጣው አልፈልግም ራሴ እንዳሰቃይ እኔ አልፈልግም ገባችሁ ሰላሜን የምፈልግበት ቦታ ቢኖር እቺ ቦታ ናት ለኔ ተብላ የተሰጠችኝ ማለት ነው ስለዚህ በዚች ውስጥ ራቁቴን ብሄድ ምን ብል ምን ባረክ ምንም አይሉኝም ግን ወጣ ብዬ የነሱን ምናምን ነገር እንደዚህ እንደዚህ ሆናለሁ ግን አስቡት የዚች ልጅ ጣፋንታ ነው የሚደርሰኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በእያላችሁበት አላህ ይጠብቃችሁ ይጠብቀን ለቤቴ መዲስ የሆናችሁ ሰብስክራይብ አድርጉ እንግዲህ መግቢያ ላይ የሰማችሁት ቪዲዮ እነ ተመናገር በጣም አስደንጋጭ ነው ብዙዎቻችሁ ማለት ነው ይሄ ነገር ታረጉታላችሁ ብዬ አስባለሁ ምክንያቱም ስልክ ያወራችሁ ምናምን የልጆቹን ክፍል ታጸዳላችሁ የሴትዮዋንም ክፍል ትገባላችሁ ብዙ ነገር ታረጋግያወራን ብዙ ጊዜ ስራ እንሰራለን ግን አንዳንድ ጠርጣሪ ሰዎች ወደ ሌላ ነው የሚያዞሩት እየቀረጻችሁ የቤቱን ገበና ለውጭ እየላካችሁ ምናምን ይመስላችኋል ለምሳሌ እቺ መግቢያ ላይ ሰማችኋት ቪዲዮን አስገባላችኋለሁ ከዚህ ቀጥሎ የምር ተጠንቀቁ ተጠንቀቁ በራሳችሁ እጅ ህይወታችሁን እንዳታጡ አደጋ ውስጥ እንዳትገቡ ስልካችሁን ይዛችሁ እነሱ ክላስ ላይ አትግቡ ሴቶ የሴቶቹን ክፍል የልጆቻቸውን ክፍል አትግቡ ከኩሽናና ከክላሳችሁ ውጪ በኩሽና ራሱ አንዳንዶቹ አይፈቅዱም የምር ስልክ ልትይዙ ልታወሩ አንዳንዶቹ በኩሽና አይፈቅዱም ግን የፈለገም ነገር ቢሆን በኩሽናና በክላሳችሁ ውጪ ሌላ ቦታ ስልክ ይዛችሁ አትወዛወዙ በዚህ በከፋ ጊዜ ስራ በጠፋበት ጊዜ ሰው ወጥቆ እንኳን የሚያነሳው ባጣበት ጊዜ እንደዚህ አይነት ችግር ከደረሰባችሁ ማንንም ሊያነሳችሁ አይችልም እንግዲህ ክፍሌን ውስጥ ለምን ገብተሽ ስልክ አወራሽ ለምን ካሜራ ከፍተሽ በቪዲዮ ታወሪያለሽ ብላ ነው እንደዚህ የምታረጋት ሰራተኛዋን አሲዝሻለሁ ለሰውዬው ነግሬ ምናምን ስልክሽን ሰብረዋለሁ ይያለቻት ነው እስቲ ቪዲዮ ላስገባላችሁ እነት ታጠንቀቁ እህቶቼ ፈታህቲ ወላላ ሚታያን يوم انا رحت دبي اسبوع انت ما فتحتي الكاميرا وكنت تتكلمين وقلتي لها لا تخبر ماما خبرني ترى انا قالت يا احمد لا تكبر ماما هي انت ما فتحتي كاميرا في غرفتك لا لا لحظه يوم انا يوم رحت دبي لحظه انا يوم سبت دبي شهر اللي طاف شو ما تفكرين لا تكلمتي فتحتي كاميرا اسمعي انت مش مسموح تفتحين كاميرا داخل بيتي لا يبلش الشرطه يحطون في السجن هذا بيت مال انا مش مسموح تسوين تصوير وتعطين كلمه لاصدقائك رجال من برا زين خلي اشوف تليفونك فوق بمسكها بكسرها في الارض لان انت تفتحين كاميرا وتخلي الرجال برا يشوف البيت مال انا زين واحمد خبرني وقال لي ماما هاي تفتح الكاميرا وتخلي الناس تكلم رجال كانت تبي تكلمين في غرفتش بيتي انا ما حد يشوفه لا ابلغ عليش الشرطه لانه هذا يعتبروه يحطوه في السجن انت تقعد تفتحين كاميرا داخل بيتي انا وانت مش مسموح لك هذا بيت مال مدام مش بيتش انت انت تبي تكلمين في غرفتك انت مش في داخل غرفتي انا تفتحين داخل غرفه بناتي غرفه اولادي غرفتي انا ببلغ عليك الشرطه وانت تعرفين هذا غلط زين واحمد خبرني قال لي هاي تفتح كاميرا وانا خبرتك الحين وهي ثاني مره مريم تقول في صوت فوق فتحتي كاميرا ثاني مره ببيتي لا بلغ عليك الشرطه واكسر التليفون زين بلغ عليك الشرطه لو فتحتي تليفون فوق انا خبرتش قبل التليفون داخل بيتي لا هني هذه غرفتي شنتي
اسمح لك ليش انا جالس اشوف غرف لفوق يعرفني اعرفه لا تخلي اهلي اخبر بابا اجيب رجال في البيت كلهم واخبر كلهم اجيبهم ليش الحين اقول له تفتح التليفون كيف دخل بيتنا زين انا خبرتش لا يبلش الشرطه እንግዲህ እንደሰማችሁት ነው የምር ባካችሁ ራሳችሁን ጠብቁ ከክላሳችሁ ውጪ የትም የትም ስልክ ይዛችሁ እንትን ባትሉ ባይነኝ አንዳንዶቹ ጭራሽ የመዳምን ሮጭ እየተቀቡ ምን ይያሉ በቃ እንደው የሷን ክሬም የሷን ሚኪያጅ ሳይቀር ነው የሚለቀለቁት የምር ስለዚህ ተው ያገኙአችሁ ቀን ዝም አይሏችሁም አደጋ ውስጥ ራሳችሁን ነው የምትከቱት አንዳንዶቹ በጣም ጠርጣሪ ናቸው ከልክ በላይ የምር የፈለገ ጥሩ ቢሆኑ የፈለገ መልካም ሰዎች ቢሆኑ ከባድ ነው እነሱ አንድ ፊት ካዞሩባችሁ ከእንትን ካጠሏችሁ ጣሏችሁ ነው ስለዚህ እኛ ይወጣ ነው ቻግሮን ነው ስለዚህ እንደምንም ብለን ችግራችንን ቀርፈን ወደ ሀገራችን ምንገባበት መንገድ መፈለግ ነው ያለብን እንጂ እዚ እስር ቤት ገብቼ እኔ ማንንም ዞር ብሎ አያየኝም ገባችሁ በተለይ አረቦች ካሳሰሯችሁ ማንንም ይሁን ማንንም እነሱ ይቅርታ ካላደረጉላችሁ ለእናንተ ወጥቶ ሚከራከር የለም እንደምታቆጥ ለኛ ሚከራከርልን የለም እኔ እንደዚህ እንደዚህ ማለት አልፈልግም እኔ የምፈልገው ሰላም ነው ተፋቱኝ ግን በዚህ በከፋ ጊዜ እኔ ራሴን በተቻለኛ ቅም እኔው ራሴ ብቻ ነኝ መጠበቅ የምችለው ከአላህ በታች የሚጠብቀው አላህ ነው እና እባካችሁ አትንቀልቀሉ አትንቀልቀሉ ስልክ ያያዛችሁ በየቦታው አታውሩ ወላሂ አንዳንዶቹ ማልክ መዳን ውልቅ ስትል የሷንም ልብስ የሚለብሱ እኮ ይኖራሉ ለብሰው ላይቭ ላይ የሚገቡ ሊኖሩ ይችላሉ መቼም የልብስ ችግር ባይኖርብንም በቃ ምንም አትለኝም ብለው እንደ ቀልድ የምር ያረጋሉ እስቲ ቲክቶክ መንደር ላይ ሂዱ የመዳም እንትን አያችሁ ምናምን እያሉ ሙድ እያያዙ እንትን የሚሉት እና ከፍቷል ጊዜው የሚታመን ሰው የለም ስለዚህ ራሳችሁን ጠብቁ እኔ ይኸው 10 አመቴን ጨረስኩኝ እቺ ክላስ ናት ለእኔ የተሰጠችኝ ግማሹ የራሳቸው እንትን አለ እቃምና ምን አለው ለኔ የተሰጠችኝ ቦታ ከሷ ውጪ አንድ ቀን አንድ ነገር አሳይቼ አላቅም አንድ አንዴ እንኳን በቃ ሜክን ሳይ ለትዝታም ትሆነኛለች ብዬ አስገባላችኋለሁ እንጂ ሌላ والله العظيم አንድ ነገር ቀርጬ አላቅም hatta ኩሽና ራሱ ቢሆን እፈራለሁ ኩሽናችን ማሻአላ ጸዴ ነው በጣም ምርጥ ነው ቤቷ የሴትዮዋ ግን አትወድም እኔ ስራይን ሰርቼ ምን ብዬ ላሽ ወደ ክላሴ በቃ ሴትዮ አትወድም ስልክ እንደዚህ ምናምን እንኳን እንዳጋጣሚ ቤተሰቦቼን ራሱ እንደዚህ ሳወራ እሷ ከመጣች ኩሽና ራስ ሆኜ ማለት ነው የሆነ በቃ ከሷ ብቻ ላወራ ነው የምትፈልገው ስልኩን ትቼ ከሷ ነው እኔ የምቅለበለበው ግራ ይገባኛል ስልክ እያወራው እያየች ለምንድን ነው እንዳወራት የምትፈልገኝ በቃ የሆነው ያልሆነው ያለው የሌለውን ትጠይቀኛለች ከዛ በቃ ኧረ ስራ ነኝ በኋላ ደውላለሁ ብዬ ስልኬን ዘቅቁጭ አድርጌ ከሷ መለፍለፍ ጀምራለሁ ማለት ነው ስለዚህ ይሄ ማለት ምንድን ነው እሷን ጸጥ ብያት የምትለኝን ሳልመለስላት እኔ ዝም ብዬ ስልኬን ርርር እያልኩ ስራዬን ብሰራ የሚፈጠረውን ነገር አስቡት እኔን ሰው አላረገችኝም ወይ ጭራሽ በራሴ ቤት ተቀምጣ ያቺ ምንድን ነው ያለቻት ቤቱ የኔ ነው ወይስ ያንቺ ነው ስልክ ይዞ ለማውራት ያንቺ ቤቱ ቤቱን የራስሽ አረክሽ ወይ ያስብላል ይሄ ወላይ ምንም ችግር እኮ አልነበረው ብቻ ጠርጣሪ ሰዎች ደግሞ እንደዚህ ሲያጋጥማችሁ ከባድ ነው በተለይ ዞራችሁ የምትሰሩ ሰዎች የሁሉም ጸባይ አንድ አይደለም የተለያየ ሰው አንዳንዶቹ መልካሞች ሊሆኑ ይችላሉ ልክ እንደራሳቸው ልትሆኑ ትችላላችሁ ቤት ውስጥ ላይ አንዳንዶቹ ደግሞ ከምንም የማይቆጥሯችሁ እናንተ የምታረጉት ነገር በቃ ምንም የሚያንገበግባቸው አሉ ጥሩ እንኳን የሆነ ጨርቅ ምናምን የሆነ ቢጃማ ለብሰሽ እንትን ብትይ ይህን ልብስ ቀይሪ የሚሉ እኮ አሉ የምር እኔ ጀማ ውስጥ አለ እንደዚህ አይነት የሆነች ምስኪን ልጅ ነበረች ስብሃንአላህ አሁን የለችም ሀገር ገብታለች እንትን የኢትዮጵያ ሰራተኛ ነበረች የምር
ጥሩ እንኳን ልብስ ከለበሰች ይሄንን አትልበሺ በልጆቹ አጠገብ ይሄንን እንዲያትበይ ይሄንን እንዳታርጊ የምር እንደዚህ በቃ ምትለብሰው ምታረገው እንደው በሳሙና ራሱ ፊቷ ሙልጭ አርጌ ከታጠብኩኝ በጣም ነው አይኗን ምታፈጥብኝ ብላ እየተሳቀቀች ነበር ሶስት አመሰርት አገር ገባች እና እባካችሁ በጣም ክፉዎቹ እንዳሉ ሁሉ ጥሩዎቹም አሉ ጥሩ ናቸውም ብላችሁ ደግሞ አትዘናጉ አትዘናጉኒ አደራ ምላችሁ ነገር በስልክ ዙሪያ ባለፈው የሆነ ሰውዬ እንደዚህ ሲያወራ ነበር በሆነ ሚዲያ ማለት ነው ይሁን አሁን ለምሳሌ ጣለባት ምናምን ምን ቀበለውኛ ሰራተኞች ነን አይደል እዛ ጣለባት የሚያደርሰው ሰውዬ ይወቃለው ማለት ነው ለሰራተኛው ለቤቷ ሰራተኛ እንትን ሰጥቷት የሚቀርጸው ማለት ነው ሰጥቷት ሴትዮዋ ክላስ አስቀምጣው ያሉ ነው እኔ ያላላየው ያሉ ነበር በአረቦቹ ሚዲያ ሲናገሩ ነው የሰማሁት ከዛ በሴትዮዋ ክፍል ሴትዮዋ መታደርገው ምኑንም ሁሉንም ነገር ለሰውየው በስልኩ ይሄድለታል እዚህ ጋር አስቀምጣዋለች እሷ ከዛ ለቤቱ ሰውዬ ይሄንን እንትን ያደርስለታል ይሄን ያክል ብር ካላመጣ ይሄንን እንትን በሚዲያ ደረ ገጽ ለቀዋለው ሲለው የመጣባቸውን አጡ ግራ ተጋቡ ምንድነው ይሄ ነገር ብለው ሲያጣሩ ሰራተኛይቷ ናት ከእቃ ከሚያመላልሰው ከጠለባቶቹ ጋራ ምናምን ምናምን እንደዚህ አርጋ ይሄ ጉድ የተፈጠረብን በሷ ምክንያት ነው ስለዚህ ሰራተኞቻችሁን ተጠንቀቁ ይያሉ ይያወሩ ነበር በዚችም ሴትዮ አይፈረድባትም ገባችሁ እንደዚህ አይነትም ነገር ስላለ ማለት ነው ይፈራሉ በጣም ነው የሚፈሩት እና እኛ ደግሞ መቅለብለብ አያስፈልግም አርፋቹ በተሰጣቹ ቦታ በረካ ይሁኑ የምር በረካ ይሁኑ ክላስ ይሰጡናል ክላሳችን ዘክተን ቁልፍ አርገን በቃ እንደፈለጋችሁ ብትሆኑ ማንንም ምንም አይላችሁም በተሰጣችሁ ቦታ ማለት ነው ግን ያለ ቦታችሁን ቅልብ ቅልብ ካላችሁ አደጋ ውስጥ ነው የምትገቡት እባካችሁ ስራ ደሞ የለም ባሁኑ ሰዓት ስራችሁን ጥሩ ከሆነ በዚህ ምክንያት እንዳይበላሽባችሁ እቺ ስልክ ታበዛለች ግርግርግርግር ነው የምትለው ምናምን እያሉ እንዳያስወጣችሁ ጸባያችሁን አስተካክላችሁ ሪስክ መቼም ከአላህ እጅ ነው ርስቃችሁን አላህ ይረዝቃችሁ ወጣችሁ የምትሰሩ በተለይ አላህ ይሆናችሁ ነው ምላችሁ እና እኔ በዚህች ውስጥ ሁሌ መስራው ይሄው እንደዚህ አይነቱ ነገር ፈርቼ ነው ወላይ ፈርቼ በቃ ብዙዎቻችሁ ሽንት ቤት ውስጥ ነው ወይ ምናምን ትሉኛላችሁ አይደል ይሄ ሽንት ቤት አይደለም እኔ ያለሁበት ወላይ ሽንት ቤት አይደለም መጀመሪያ ኩሽና ነበረ ከዛ ቤት ውስጥ ነው ሽታው ምናምን ሲያስቸግር ኩሽናውን ወደ ውጭ አረገችው ይሄንን ደሞ አንዳንድ ቃዎችና ሰራተኛ ነው የሚቀመጥበት አሁን ግን ለሰራተኛ የሚገርማችሁ ነገር والله አንድ ፍራሽና በቃ የሆነ ትንሽ የዱላ ብቻ መታስቀመጥ ክላስ ሰርታለች እዛ ኮርነር ላይ ማለት ነው ቤቱ መጨረሻ ላይ የሚገርማችሁ ሸበካም የለው ከኔ ቀጥሎ የምትገባው ሰራተኛ አላ ይሁናት እዛ ሸበካም አይሄድም አንቺ ከሽ የምትመጣው ሰራተኛ እየሰርቻለሁ ከዚህ በኋላ ሰራተኛ እዛ ነው ብላለች እኔ ሴትዮ ቢሆንም ክፉ አይደለችም ብቻ አልহামዱሊላ ማጠንቀቁ አይከፋም እና ለዛ ነው በተሰጠኝ ቦታ ብቻ እኔ ቁጭ ብዬ ሁሌ ቪዲዮ መስራው ወላችኋለሁ እኔን ካልጨነቀኝ እናንተ ደግሞ እንዳይጨንቃችሁ አንዳንዶቹ በቃ ሶፋ ላይ መጅሊሱ ላይ ሳላው ላይ ምናምን በቃ ምን ልበላችሁ ፏብል ጭብለው የሚቀርጹት በቃ ምናልባት የተመቻቸ እንትን ከሰዎቻቸው ምናምን ነገር ፍቃድ ሊሆን ይችላል እኔ ደግሞ ሚዲያውንም እንደሚጠቀም አያቁም ገባችሁ ለዛ ነው የነሱን አንድ ነገር አልፈልግም እኔ የምፈልገው ብር ብቻ ደሞ ዜም ብቻ ነው የምፈልገው እኔ የኔ አይደለ ለምንድን ነው የምቀረጸው ከነሱ ካነጠፉት ከምኑ እኔ ምን ያረግልኛል ምንም ያረግልኝ እኔ የምፈልገው ብር ብቻ ከነሱ ወሬ ስደርስ አንድ ሁለት ብለው ከሰጡኝ አላህ ኸይር ጀዛቸውን ይክፈላቸው ሌላ ምንም አልፈልግም የምር እና እንደዛ ነው ላችኋለሁ በአስር አመት ሲቆይ ምንም አይሰማኝም ይሄንን ክላስ ለምን ሰጡኝ ብዬ ማለት ነው እና አብሽሩ በየቦታው ደግሞ
የተለያየ ሰው ነው ያለው ለማለት ነው ቪዲዮን አበዛውባችሁ እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል ሁላችንም አላህ ወጥቶ ከመቅረት ሲጠብቀን ከድንገተኛ ነገር አላህ ይሰውረን እላችኋለሁ ውድ ቤተሰቦቼ ለቤቴ አዲስ ሆናችሁ ሰብስክራይብ አድርጉ ሰላም አለይኩም ወራህመቱላሂ ወበረካቱ